አምስተኛው መልስ ምንድን ነው? አረ እጅ ከፍንጅ ምን እየሰራ ነው? አረ ቲቸር ልጅ አስኮርጅኝ እያለኝ ነው። አላስኮርጅም። ራስ አንድ እየጠራኝ ነበር። አይቻለሁ። ምን ያስቀብጥ ይልን ደግሞ ከፈተና ስር ምንድን ነው ያስኩ? አውጣ እስቲ ምንድን ነው ያስኩ? አረ ለማስደገፊያ እኮ ነው። ኤግዛም ቡክ እኮ ነው። ምን ችግር አለ? አረ ምንም ችግር የለውም። ኤግዛም ቡኩንም ፈተናውንም አስቀምጠው ውጣ። በቃ ችግር የለውም። እሺ ሲያንሰው ነው የሰነ ይሄ ሰው ነው እንዴ? ሲያንሰው ነው። እናንተ ግን ሰክሳችሁ ነው አቃጣሪ እያላችሁ ነው እንዴ? አረ ቲቸር እንደውም አንድ ነገር ልንገር አይደል? አቃጣሪ መባል ካልቀረ ማለት ነው ያንን ልጅ ወረቀትን አንሳ በለው። ከስራ ጤሬራ ይዟል። አንተ ወረቀትን አንሳ። አረ ቲቸር ምንም ማለት ዝም በል አንሳ። አዩ አይደል? አዩ አይደል? እሱን ተው። ይሄኛው ደግሞ ማለት ነው እንዳለ ሰውነቱ ላይ መልስ ጽፎ ነው የገባው። እስቲ እስቲ የለበስከው ነው ልቅ የኛ ስኮፊልድ። አንተው ልቅ እስኪ የለበስከው ነው እውነቱን ነው እንዴ? አረ ቲቸር እኔ አፍራለሁ። መልስ ይዘህ ስገባ አታፍርም ነበር? ያኛ እስቲ አሁን የምነግርህ ቁጥር ላይ ደውል። የዛኛው ደውል እስቲ 0918 ቲቸር። እሺ አንድ ጊዜ 09 18 98 98 ብቻ ስልክ የሚያዛልህ ልትለኝ እንደውም ብቻ እኮ ያው ታዳምጣለህ። ምን እንደምታዳምጥ ጠራ ያው ጠራ ጠራ አዩዋ አዩዋ ቲቸር ሳይለንት ራሱ ማድረግ አቅም የጀዝባ ማለት ነው። ስልክ ይዞ ነው የገባው። ይኸው ያኛው ልጅ ራሱ ጓደኛዬ ስለሆነ ነው የማልናገርበት እንጂ ማለት ነው። ካልሲ ውስጥ እኮ አጤራ ይዟል፣ ግን ጓደኛዬ ስለሆነ አልናገርም። አሁን አንተኛው ስልክን አንጣ፣ አንተም አጤራውን አምጣ። ያቡዬ ሌላ ያየው ነገር አለ? ሌላ እስካሁን አልደረስኩም፣ ግን የደረስኩበት ካለ አሳውቃለሁ። ችግር የለውም። አሁን ሁልሽም ውጪ፣ ያቡዬ ፈተና እንቀጥልሽ። ምንም ምንም